ጤና ይስጥልን እንዴት ናችሁ እንደምሰነበታችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ እንደተለመደው እንግዲህ ዛሬም ለየት ያለ ምግብ እናዘጋጃለን ሁሌ አዲስ ምግብ ስለምንሰራው ለየት ያመላችሁ እንግዲህ በሳይታችን ላይ የገባችሁ ምግብ የተማራችሁ እንደሆነና ያወቅን ነው አቴ ደረሰን ነው ስለምትመጋሰ በጣም እናመሰግናችኋለን ዛሬ ደግሞ ሾርባ እናዘጋጃለን ዛሬ ምስር ድፍን ምስር ብዙ በወጥ ነው እና ቃዛ ደግሞ ሾርባ ገን እንሰራታለን የድፍን ምስር ሾርባ ሰርተን በተለሞ ቀንዝ ቀዝቀዝ በሚልበት ሰዓት በክረምት ሰዓት ወደ ማተቀል ያላራት መንፈልጉበት ሰዓት ይሄንን የሾርባ አይነት ሰርታችሁ መጠቀም ትችላላችሁ ማለት ነው ይሄን ምግብ ለመስራት እንግዲህ የሚያስፈልጉ ግብአቶች እንግዲህ የመጀመሪያው ደቆ የተከተፈ ቀይ ሽንኩርት ያስፈልገናል እንዲሁም ደቆ የተከተፈ የሰለሪ ግንድ ያስፈልገናል ሰለሪ እንጠቀማለን ማለት ነው እንዲሁ ደግሞ የተቀቀለ ድፍን ምስር በተለይ ምስር በደንብ አጋጩ ደጋግማችሁ መልቀማችሁን እንዳትረሱ እንዲሁ ደግሞ ለዘይት ተጠቀማለሁ ዝንጅብል የተፈጨ ዝንጅብል ወይ ደግሞ የተከተፈ ካሮት ይሄን በማድረግ እንግዲህ በደንብ አድርገን ካበሰልን በኋላ መጨረሻ ላይ እንጨምራችሁ ግብአቶች አሉ የጾም ወራት ከሆነ ማጠቀሙ ከሆነ በውሃ መጠቀም ሳላችሁ ግን በፍስክ ጊዜ ደግሞ የማጾም ሰዎች ካላችሁ ደግሞ በከፈጨም በኋላ በወተት አጥተና እናንተ ከተከውና ቆንጆ አገን እናቀርበዋለን በጣም ጥሩ የሾርባ አይነት ነው እሺ እንግዲህ አሁን ግብአቶቻችንን በደንብ አዘጋጅተናል አሁን ደግሞ ድስታችን እናገላለን ብዙ ጊዜ ወፈራ ድስት ተጠቀሙ በጣም ተመራጭ ነው የሚሆነው የመጀመሪያ ስራችን ነው አንድ የቡና ሲኒ ያክል ዘይት እንጨምራለን የቡና ሲኒ ዘይቱ ከገባ በኋላ ትንሽ ጋል እንዴት እንጠብቀውና እዚህ ጋር የምትመለከቷቸውን ግብአቶች በሙሉ አንድ ጊዜ እንጨምራቸው ከዛ በኋላ እንደዚህ አይነት ተጠቀማላችሁ የምንጠቀም ምንድነው የምስሩ ጫንጫ ለማምሰል እንዲመጣ በዚህ ጫን መጠቀም ይቻላል ማማሰል ማለት ይችላልላችሁ በቤታችሁ ባለው ዕቃ መጠቀም ይቻላል ጫንጫን ያደረግን ምስራችን እናበስላለን ማለት ነው እንግዲህ ዘይቱን ትንሽ ሞቅ ማለቱን ካረጋገጥን በኋላ ግብአቶቻችን መጨመር እንጀምራለን የመጀመሪያ ሽንኩርት ጨምራለሁ ቀጣይ የሚሆነው እንግዲህ ካሮት ነው በማስከተል የተከተፈ ሰለሪ ግንዱን የምጠቀሙት እንዲሁም ደግሞ ዝንጅብል እንጠቀማለን ትንሽ ደቂቃ እንዲበስል እንተዋዋለን እንደምታዩት እንግዲህ እነዚህ አትክልቶቹ የበሰሉ ነው ቆንጆ ነው በስለዋል ከለራቸው በጣም ያምራል ከዛ በኋላ ምስራችንን እንጨምራለን ምስሩን ምስር ይገባል አብሮ ይዋሃዳል ታውቃላችሁ አብሮ ምስሩና አትክልቶቹ እየተዋሃዱ ነው ያሉት ከዛ በኋላ እንግዲህ አንድ ሾርባ ማንኪያ ነጭ ሽንኩርት ጨምራላችሁ በደንብ እየተዋሃደ ነው እንደምታዩት በጣም የሚያምረው እንደነገርኳችሁ በዚህ ጫን ማለት አለባችሁ ምስሩ የዚህን ያክል ፈሳሽ ወይ ውሃ በቂው ነው እንግዲህ እንከርነውና ለ25 ደቂቃ ያክል በደንብ አድርገን እናንተከተከዋለን ከዛ እናቀጥን ሸቀቀዘን ፈጨውና ወደ ድስቱ እንመልሰዋለን ማለት ነው ተካተሉ ቤተሰቦቻችን እንግዲህ ምስሩ በስሏል ካቀዘቀዙት በኋላ ወደ መፍጫ ማሽኑ ያገልጫዋለሁ ከዚህ በኋላ እንፈጨውና ወደ ድስቱ እንገለብጣለን ወጣት ጨምረ ወደ እሳት መልሰን ለ5 ደቂቃ ካንተከተከነው በኋላ እንግዲህ እናቀርባለን ማለት ነው በጣም መላም የለበትም ለህፃናትና ህመም ላይ ያሉ ሰዎች በጣም ታደጉት ተመራጭ ነው የሚሆነው በቀላሉ እንዲገባላቸው ግን ለኖርማል ሰው ከሆነ ግን በጣም አፍ ላይ ትንሽ የምስሩ እንትን ቢኖር በጣም ተመራጭ ነው የሚሆነው አሁን በሚቃኝ ደረጃ እሰት ፍጨልኝ እኔ አወጣዋለሁ ወደ ድስት ገለብጣለሁ ከገለበጥኩኝ በኋላ 200 ሚሊ ሊትር ያክል ወተት ጨምርበታለሁ ዳጋዘ ከጥጄ ለ5 ደቂቃ ካንተከተኩት በኋላ መልሼ አወጣውና እንዴት እንደሚቀርብ ትመለከታላችሁ ተካተሉ ሾርባችን እንግዲህ ደርሷል
በዚህ መልኩ በሾርባ ዕቃ ቀንሳላችሁ ትንሽ ቺዝ እናደርግበትና እናቀርባለን ማለት ነው። እንግዲህ ከተፈጨ በኋላ እንዳያችሁት እንደነገርኳችሁ እንፈጨዋለን፣ ወደ ድስት እንገለብጠዋለን፣ ወተት እንጨምራለን። በጨውና ቆንጆ ከጣፈጠን በኋላ 5 ደቂቃ ከተከተከ በኋላ ወተቱ እንዲፈላ ያክል ነው። ከዛ በኋላ በዚህ መልክ እንቀንሰውና ትንሽ ቺዝ አድርገንበት ያለ ቺዝ ማቅረብ ትችላላችሁ። በዚህ መልክ እንግዲህ ሾርባችንን ሰርተን እንመገባለን ማለት ነው። እናንተ ቤታችሁ ሞክሩ፣ በጣም ትወዱታላችሁ። መልካም ጊዜ ይሁንላችሁ። ቻው። በዚህ መልክ እንግዲህ የምስር ሾርባችን ደርሷል። በዚህ መልክ በጣም ቆንጆ ነው ተጌጦ ቀርቧል። ከረቺ አድርገንበታል። እንዲሁ ደግሞ የዚህ ምግብ አሰራር ከፈለጋችሁ በwww.ethiochef.com ላይ ገብታችሁ ሙሉ አሰራሩ ማግኘት ትችላላችሁ። እንዲሁም ደግሞ የዩቲዩብ ቻናላችን ሰብስክራይብ ካደረጋችሁ የደወል ምልክቱን ጫን ስትሉ ሁሌ የምንሰራው አዳዲስ ምግቦች ወደ እናንተ ይደርሳል ማለት ነው። አፕሊኬሽናችንም አዲሱ ሌላ አማራጫችሁ ነው። EthioChef አፕሊኬሽን ከአፕል ስቶር በማውረድ በሱ ላይ ደግሞ የሚጫኑ ምግቦች በሙሉ ወደ እናንተ እንዲደርስና መገልገል ትችላላችሁ ማለት ነው። እንግዲህ እኔ የምትል ሾርባ ሰርታችሁ እንድትጋበዙልኝ እያልኩኝ ዛሬ ሰናበታችኋለሁ። በሌላ ጊዜ ሌላ ምግብ ሰርተን እንገናኛለን። እስከዛው ድረስ